የነቢያት ጸሎት። የሙሴ ጸሎት። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለ። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይሄ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም በባሕር ጣላቸው። የተመረጡት ሰረገሎችም በኤርትራ ባሕር ሰጠሙ፣ ቀላያትም ከደናቸው። እንደ ድንጋይ ወደ ባሕር ጥልቀት ሰጠሙ። አቤቱ ቀኝህ ጠላቱን አደቀቀ፣ በክብርህም ብዛት የተነሱብህን አጠፋህ። ቁጣህን ሰደድህ፣ እንደ ገለባም በላቸው። በአፍንጫህ እስትንፋስ ውኆች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ሞገዱም በባሕር መካከል በረታ። ጠላትም አሳድጄ እይዛቸዋለሁ፣ ምርኮም እካፈላለሁ፣ ነፍሴም ትጠግባቸዋለች። ሰይፌንም እመዝዛለሁ፣ እጄም ታጠፋቸዋለች አለ። ነፋስህን አነፈስ፣ ባሕርም ከደናቸው፣ በኃይለኞች ውኆችም እንደ አረር ሰጠሙ። አቤቱ በአማልክት መካከል እንደ አንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንደ አንተ ያለ ማን ነው? ቀኝህን ዘረጋህ፣ ምድርም ዋጠቻቸው። በቸርነትህ የታደግካቸውን ሕዝብህን መራህ። በኃይልህ ወደ ቅዱስ ማደሪያህ አገባሃቸው። አሕዛብ ሰሙ ተንቀጠቀጡም፣ በፍልስጤምም የሚኖሩትን ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብን ኃያላን መንቀጥቀጥ ያዛቸው። በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብህ እስኪያልፍ ድረስ፣ የታደግከውም ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቅባቸው። በክንድህ ብርታት እንደ ድንጋይ ሆኑ። አቤቱ አንተ ታስገባቸዋለህ፣ በርስትህ ተራራ ባደረግከው ማደሪያ ትተክላቸዋለህ። አቤቱ እጅህ ወዳዘጋጀችው መቅደስ ታስገባቸዋለህ። እግዚአብሔር ለዘላለሙ እስከ ፍጻሜ ይነግሣል። የፈርዖን ፈረሶች ከሰረገለኞቹ ከፈረሰኞቹም ጋር ወደ ባሕር ገቡ። እግዚአብሔር የባሕሩን ውኆች መለሰባቸው። የእስራኤል ልጆች ግን በባሕሩ መካከል በየብስ ሄዱ። ውኃውም በቀኝና በግራ እንደ ግድግዳ ሆነላቸው። ሁለተኛይቱ የሙሴ ጸሎት። ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠባጠባለች። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ። የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ። እርሱ አምላክ ነው፣ ሥራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። እነርሱ ረከሱ፣ ልጆቹም አይደሉም፣ ነውርም አለባቸው። ጠማማና ገልበጥባጣ ትውልድ ናቸው። ደንቆሮ ብልሃተኛም ያልሆንህ ሕዝብ ሆይ ለእግዚአብሔር ይህንን ትመልሳለህ? የገዛ አባትህ አይደለምን? የፈጠረህና ያጸናህ እርሱ ነው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያስታወቅህማል፣ ሽማግሌዎችህን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ዕጣ ነው። በምድረ በዳ በጥማት በጩኸትም በሞላበት አውድማ አገኘው። ከበበው ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቿ እንደምታወጣ በእነርሱም ላይ እንደምትሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ። ከዓለትም ድንጋይ በሚገኝ ማር ከጭንጫውም ድንጋይ በሚገኝ ዘይት አጠገበው። የላሙንም ቅቤ የመንጋውን ወተት ከጠቦት ስብ ጋር የባሳንንም አውራ በግ ፍየሉንም
ከስንዴ እሸት ጋር በላህ፣ ከወይኑም ደም ያለውን ጠጅ ጠጣህ። ያዕቆብ ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ። የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። በሌሎች አማልክት አስቀኑት፣ በርኩሰታቸውም አስቆጡት። ለእግዚአብሔር ላልሆኑ አጋንንት፣ ለማያውቋቸውም አማልክት፣ በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸውም ላላፈሯቸው አማልክት ሰዉ። የወለደህን አምላክ ተውህ፣ ያሳደገህን እግዚአብሔር ረሳህ። ወንዶችና ሴቶች ልጆችም ስላስቆጡት እግዚአብሔር አይቶ ጣላቸው። እርሱም አለ፣ ፊቴን እሰውርባቸዋለሁ፣ ፍጻሜያቸው ምን እንደሆነ አያለሁ። ጠማማ ትውልድ፣ ያልታመኑም ልጆች ናቸው። አምላክ ባልሆነው አስቀኑኝ፣ በምናምንቴዎቻቸውም አስቆጡኝ። እኔም ሕዝብ ባልሆነው አስቀናቸዋለሁ፣ በማያስተውል ሕዝብ አስቆጣቸዋለሁ። ሁለተኛይቱ የሙሴ ጸሎት። እሳት ከቁጣዬ ትነዳለችና እስከ ሲኦል ድረስ ታቃጥላለች፣ ምድርንም ከፍሬዋ ጋር ትበላለች። የተራሮችን መሠረት ታነዳለች። መከራን እጨምርባችኋለሁ፣ በፍላጻዎቼም እወጋችኋለሁ። በራብ ይጠፋሉ፣ ለሰማይ ወፎችም ምግብ ይሆናሉ። ኃይላቸው ይደክማል፣ በመራራም ቸነፈር ያልቃሉ። የአራዊትን ጥርስ የምድርንም እባብ መርዝ እሰድባቸዋለሁ። ጎልማሳውን ከቆንጆ ሕፃኑንም ከሽማግሌ ጋር በሜዳ ሰይፍ በቤትም ውስጥ ድንጋጤ ያጠፋቸዋል። እበትናቸዋለሁ አልሁ፣ ከሰዎችም መካከል መታሰቢያቸውን አጠፋለሁ። ጠላቶቼ ሆኑ፣ ነገር ግን ጠላቶቻቸው እንዳይታበዩ እጃችን ከፍ ከፍ አለች። እግዚአብሔር ይህንን ሁሉ አደረገ እንዳይሉ ስለ ጠላቴ ቁጣ ፈራሁ። ምክር ያጡ ሕዝብ ናቸው፣ ማስተዋልም የላቸውም። አእምሮ ቢኖራቸው ይህንን ያስተውሉ ነበር፣ ፍጻሜያቸውንም ያስቡ ነበር። እርሱ አምላካቸው ካልሸጣቸው፣ እግዚአብሔርም አሳልፎ ካልሰጣቸው፣ አንድ ሰው እንዴት ሺህን ያሳድድ ነበር? ሁለቱስ እንዴት 10,000 ያሸሹ ነበር? አምላካችን እንደ አማልክቶቻቸው አይደለም፣ ጠላቶቻችንም ሰነፎች ናቸው። ወይናቸው ከሰዶም ወይን ከገሞራም እርሻ ነው። ፍሬያቸው ሐሞት ነው፣ ዘለላውም መራራ ነው። ወይናቸው የእባብ መርዝ የእፉኝትም ሥራይ ነው። ይህ በእኔ ዘንድ ተጠብቆ የለምን? በመዝገቤስ የታተመ አይደለምን? የጥፋታቸው ቀን ቀርቧልና የሚመጣባቸውም ነገር ይፈጥናልና። እግራቸው ሲሰናከል በቀልና ፍርድ የእኔ ነው። ኃይላቸውም እንደ ደከመ የተዘጋ የተለቀቀም እንደሌለ ባየ ጊዜ እግዚአብሔር ለሕዝቡ ይፈርዳል፣ ለባሪያዎችም ያዝናል። እርሱም ይላል፣ የምታምኑባቸው አማልክት የመሥዋዕታቸውን ስብ የበሉ የመጠጥ ቁርባናቸውንስ ጠጅ የጠጡ አማልክቶቻቸው የት ናቸው? እነርሱ ይነሱ ይርዷችሁም፣ መጠጊያም ይሁኑላችሁ። አሁንም እኔ ብቻዬን እኔ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። እኔ እገላለሁ አድንም አለሁ፣ እኔ እመታለሁ እፈውስም አለሁ፣ ከእጄም የሚያድን የለም። እጄን ወደ ሰማይ ዘረጋለሁ፣ ለዘላለም እኔ ሕያው ነኝ እላለሁ። የሚንቦገቦግ ሰይፌን እስለዋለሁ፣ እጄም ፍርዴን ትይዛለች። ጠላቶቼንም እበቀላለሁ፣ ለሚጠሉኝም ፍዳቸውን እከፍላለሁ። ከተወጉት ከተዋረጉትም ደም ፍላጾቼን በደም አሰክራለሁ። ከጠላት አለቆችም ራስ ሰይፌ ሥጋን ይበላል፣ የባሪያዎቹን ደም ይበቀላልና። ሰማያት ሁሉ ደስ ይሰኛሉ፣ የእግዚአብሔር መላእክት ሁሉ ይሰግዱለታል። የእግዚአብሔር ልጆች ሁሉ ጽኑ ነው ይላሉ፣ ጠላቶቹንም ይበቀላቸዋልና፣ ምድሪቱንና ሕዝቡን ይከሳልና። እናንተ አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ። የነቢዩ የሳሙኤል እናት የሐና ጸሎት። ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና። ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ ካንደበታችሁም መጥፎ ነገር አይውጣ። እግዚአብሔር አዋቂ ነውና፣ እግዚአብሔር ዙፋኑን አዘጋጀ። የኃያላንን ቀስት አደከመ፣ ለደካሞችም ኃይልን አስታጠቃቸው። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩም ከራብ አርፈዋል።
መካኒቱ 7 ትወልዳለችና ብዙ የወለደችው ደክማለች። እግዚአብሔር ይገላል ያድንማል፣ ወደ ሲኦል ያወርዳል ያወጣልም። እግዚአብሔር ያደኸያል ያበለጽጋልም፣ ያዋርዳል ከፍ ከፍም ያደርጋል። ችግረኛውን ከምድር ያነሳዋል፣ ምስኪኑንም ከጉድፍ ያነሳዋል፣ ከሕዝቡ መኳንንት ጋር ያስቀምጠው ዘንድ የክብርንም ዙፋን ያወርሰው ዘንድ። ለለመነም ሰው ልመናውን ይሰጠዋል። የወዳጆቹን ዘመን አበዛ፣ የሰው ኃይሉ ጽኑ አይደለምና። እግዚአብሔር ጠላቶቹን ያደክማቸዋል። እግዚአብሔር ብቻ ምስጉን ነው። ብልህ ሰው በጥበቡ አይመካ፣ ኃይለኛ በኃይሉ አይመካ፣ ባለጸጋ በብልጽግናው አይመካ። የሚመካ ሰው በዚህ ይመካ። እግዚአብሔርን ዕውቀት ልብ አድርጉት፣ በምድር መካከል ፍትሕ ርትዕን ያደርጋል። እግዚአብሔር ከፍ ከፍ አለ፣ በሰማይም ያንጐደጕድባቸዋል። እርሱም ጻድቅ ነውና እስከ ምድር ዳርቻ ይገዛል፣ ለነገሥታትም ኃይልን ይሰጣል። የመሲሑን ሥልጣን ከፍ ከፍ ያደርጋል። የይሁዳ ንጉሥ የሕዝቅያስ ጸሎት። እኔስ በደህንነቴ ዘመን ወደ ሲኦል ደጆች እሄዳለሁ አልሁ። የቀረው ዘመኔ ጎደለብኝ፣ ከዘመዶቼም ሰውን አላይም አልሁ። የቀረ ኑሬን አጠፋው፣ ነፍሴ ከሥጋዬ ተለየች። የከብት እረኛ ድንኳንን ተከትሎ አድሮ እንዲሄድ እንደዚያ ነፍሴ ከሥጋዬ ተለይታ ሄደች። ሊቈርጡት እንደ ፈረሰ ፈትልም ሆንሁ አልሁ። ምንጊዜም ታወቅሁ፣ አንበሳ እስኪነጋ ድረስ እንዲታወቅ። የምትወልድም ሴት ምጥ በያዛት ጊዜ ከጠዋት እስከ ማታ እንድትጨነቅ ሰውነቶቼ እንደዚያ ተጨነቁብኝ። እንደ ሽመላ ጮኻለሁ፣ እንደ ርግብም በልቤ እናገራለሁ። ዐይኖቼ ደከሙብኝ፣ ወደ ሰማይ ወደ እግዚአብሔር ማየትም ተሳነኝ። አቤቱ ይቅር በለኝ፣ የሰውነቴንም መከራ አርቅልኝ። አቤቱ ስለ እርሷ ይቅር በለኝ እላለሁ። ነፍሴንም ከመቃብር አነሳት፣ ደስ አለኝ፣ ከደዌም ተፈወስሁ። ነፍሴን አቅፈህ ከጥፋት ጉድጓድ አዳንክ። ኀጢአቴን ሁሉ ወደ ኋላ ጥለሃልና፣ ሲኦል አያመሰግንህምና ሞትም ምስጋና አይሰጥህምና። ወደ ሲኦል የሚወርዱ እውነትህን ተስፋ አያደርጉም። እንደ እኔ እንደ ዛሬ በሕይወት የሚኖሩ ሰዎች ያመሰግኑሃል። አቤቱ ከዛሬ ጀምሮ ይህች ምክር ትሁነኝ። አባት ለልጆች ጽድቅህን ያስታውቃል። በሕይወት ዘመኔ ሁሉ በእግዚአብሔር ቤት ፊት ሁልጊዜ አመሰግንሃለሁ፣ እዘምርልሃለሁ። የምናሴ ጸሎት። ዓለምን ሁሉ የምትገዛ የአባቶቻችን የአብርሃም የይስሐቅና የያዕቆብ የጻድቃን ልጆቻቸውም አምላክ ሆይ ሰማይንና ምድርን ከዓለሞቻቸው ጋር የፈጠርክ፣ በቃልህ ትእዛዝ ባሕርን የገሠጽቃት፣ ወንዞችን የዘጋህ፣ የሚያስፈራውንም የወሰንህ፣ ይኸውም በተመሰገነ ስምህ ነው። ኃይልህ ከመገለጡ የተነሣ ሁሉ የሚርድ የሚንቀጠቀጥ፣ ለክብርህ ከፍተኝነት ፍጻሜ የለውምና። የቁጣህ መቅሰፍት በኀጣን ላይ ግሩም ነው። በትእዛዝህ ለሚሆነው ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና፣ ይቅር ባይ፣ ከቁጣ የራክ፣ ይቅርታህ የበዛ፣ የሰውንም ኀጢአት የምታስተሰርይ አንተ ነህ። አሁንም አቤቱ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርህ ለጻድቅ ሰው አይደለምና፣ አንተን ላልበደሉ ለአብርሃም ለይስሐቅ ለያዕቆብ አይደለምና። የእኔን የኃጥኡን ንስሐ ወደ ማየት ተመለስ እንጂ፣ ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁና ኀጢአቴም ብዙ ነውና። ከበደሌም ብዛት የተነሣ ቀና ብዬ የሰማይን ርዝመት አይ ዘንድ አግባቢ አይደለም። ሰውነቴን ከኀጢአቴ አሳርፋት ዘንድ በብረት ቀፎ ቃተትሁ፣ በዚህም ደግሞ አላረፍኩም። መዓትህን አነሳሳቸዋለሁና ከንቱንም ስመለከት የማይጠቅመኝንም ነገር ሳበዛ። በፊትህ ክፉ ሥራን ሰርቻለሁና አሁንም ቸርነትህን እየለመንሁ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልሁ፣ ኀጢአቴንም አምናለሁ። አንተን ማልዳለሁ እለምንህም አለሁ። አቤቱ ይቅር በለኝ፣ ለኀጢአቴም አሳልፈህ አትስጠኝ። ለዘላለም ክፋቴን አትመልከትብኝ፣ በምድር ጥልቀት አትበቀለኝ። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ሲሆን በይቅርታ ብዛት አዳንኸኝ። በየጊዜውና በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማያት ኃይል ሁሉ አንተን ያመሰግናሉና ለዘላለምም ምስጋና ለአንተ ይገባል። አሜን።
የዮናስ ጸሎት። ወደ አምላኬ ወደ እግዚአብሔር በመከራዬ ጊዜ ጮኽሁ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ጮኽሁ፣ ቃሌንም አደመጥህ። ወደ ጥልቁ ወደ ባሕሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዐይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስህ ደግሞ አመለክታለሁ አልሁ። ወደ ተራሮች መሠረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘግቼ ነበር። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት። ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። የዳንኤል ጸሎት። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ስምህ ለዘላለም የተመሰገነ የከበረ ነው። ባመጣህብን መከራ ሁሉ አንተ እውነተኛ ነህና፣ ሥራ ሁሉ የታመነ ሥርዓትህም ሁሉ የቀና ነውና፣ ፍርድህም ሁሉ እውነት ነው። ባደረግክብን ሁሉ ፍትሕ ርትዕ አደረግ። በከበረች በአባቶቻችንም አገር በኢየሩሳሌም አደረግ። በኀጢአታችን ይህንን ሁሉ መከራ አምጥተህብናልና፣ የተውንህ እኛ ፈጽመን በድለናል። በሁሉ በደልን፣ ትእዛዝህንም አልሰማንም። በጎ ነገር ይደረግልን ዘንድ አንተ እንዳዘዝከን ትእዛዝህን አልጠበቅንም አላደረግንም። ያመጣህብንንና ያደረግክብንን መከራ ሁሉ በእውነተኛ ፍርድህ አደረግክብን። በጠላቶቻችንም እጅ ጣልኸን። ኀጢአተኞችና ወንጀለኞች በሆኑ ከአንተ ፈጽመው በራቁ ከምድር ካለው ሰው ሁሉ ዓመፀኛና ክፉ በሆነው ንጉሥ እንጂ። አሁንም አፋችን ልንከፍት አገባባችን አይደለም። ለሚፈሩህ ባሮች ኀፍረትና ጉስቁልናን ሆንህባቸው። ስለ ስምህ ስትል ፈጽመህ ለመከራ አትስጠን። ቃል ኪዳንህን አትለውጥብን፣ ቸርነትህንም ከእኛ አታርቅ። ስለ ወዳጅህ ስለ አብርሃም፣ ስለ ባለሟልህ ስለ ይስሐቅ፣ ስላከበርከውም ስለ ያዕቆብ ልጆቻቸውን እንደ ሰማይ ኮከብ እንደ ባሕር አሸዋም ታበዛቸው ዘንድ የተናገርሃቸው እነርሱም ከአሕዛብ ጥቂቶች ነበሩና፣ ዛሬም በአገሩ ሁሉ የጐሰቈልን ሆን። በዚህ ወራት አለቃም የለም፣ ነቢይም የለም፣ ቁርባንም የለም፣ መሥዋዕትም የለም፣ ዕጣንም ማሽተት የለም። ይቅርታን ካንተ ያገኙ ዘንድ በኵራትን የሚያቀርቡበትም ቦታ የለም። የሰውነትን መሰበር የመንፈስን ትሑትነት አንተ ተቀበል እንጂ የላሞችን የጊደሮችን የሰቡ የብዙ በጎችንም መሥዋዕት እንደ ተቀበልህ ዛሬም መሥዋዕታችን በፊትህ እንደዚያ ይሁን። በአንተም ዘንድ ፍጹም ይሁን፣ ያመኑብህ ሁሉ እንዳያፍሩ። አሁንም በልባችን ሁሉ እንከተልሃለን፣ እንፈራሃለን፣ ፊትህንም እንፈልጋለን። ነገር ግን አታሳፍረን። ከቁጣ ተመላሽ እንደመሆንህ ቸርነትህን ከእኛ ጋር አድርግ። እንደ ቸርነትህም ብዛት በተአምራትህ አድነን። አቤቱ ስምህን አስመስግነው። ባሮችህን ሥቃይ መከራ ያሳዩአቸው ሁሉ ይፍሩ፣ በፊታቸው ሁሉ ይፍሩ፣ ኃይላቸውም ይድከም። በምድር ሁሉና በዓለም ሁሉ የተመሰገንህ እግዚአብሔር አምላክ አንተ ብቻ መሆንህን ይወቁ። የሦስቱ ልጆች ጸሎት። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እርሱ ምስጉን ነው፣ ለዘላለምም ምስጉን ነው። የተቀደሰ የጌትነቱም ስም ይክበር ይመስገን። እርሱ ምስጉን ነው፣ በዓለምም ሁሉ ልዑል ነው። ቅዱስ በሆነ በጌትነትህ መቅደስ አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለምም የከበርህ ነህ። በኪሩቤል ላይ ሆነህ ጥልቆችን የምታይ አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለምም ብሩክ ነህ። በጌትነትህ ዙፋን አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለምም ብሩክ ነህ። ከሰማዮች በላይ ባለው አንተ የተመሰገንህ ነህ። አንተ ምስጉን ነህ፣ ለዘላለምም ክብር ነህ። አናንያ አዛርያና ሚሳኤልም ለእግዚአብሔር ያቀረቡት ምስጋና። የጌታ ሥራዎች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ሰማዮች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ መላእክት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ከሰማዮች በላይ ያሉ ውኆች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ኃይላት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለም ልዑል ነው። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለም ልዑል ነው።
የሰማይ ኮከቦች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጠልና ዝናብም እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ነፋሳችሁ ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እሳትና ዋይ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለም ልዑል ነው። ሌሊትና መዓልት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጤዛና ብርድ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለም ልዑል ነው። ቁርና ውርጭ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ብርሃንና ጨለማ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ደጋና ቆላ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። በረዶና ጉም እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መብረቅና ደመና እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ምድር እግዚአብሔርን ታመሰግነዋለች። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። በምድር ላይ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጥልቆች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ባሕሮችና ፈሳሾች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አንበሬና በውሃ ውስጥ የሚመላለስ ፍጥረት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለም ልዑል ነው። አራዊትና እንስሳት ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የሰው ልጆች ሁሉ እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። እስራኤል እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ካህናት እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። የጌታ ባሮች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። መንፈሶችና የጻድቃን ሰውነቶች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። ጻድቃኖችና ልባቸውን ትሑት ያደረጉ ሰዎች እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አናንያ፣ አዛርያና ሚሳኤልም እግዚአብሔርን ያመሰግኑታል። እርሱ ምስጉን ነው፣ ለዘላለምም ልዑል ነው። አብ፣ ወልድ፣ መንፈስ ቅዱስን እናመሰግናለን። እርሱም ምስጉን ነው፣ ለዘላለም ልዑል ነው። የነቢዩ የዕንባቆም ጸሎት። አቤቱ ድምፅህን ሰምቼ ፈራሁ። አቤቱ በዓመታት መካከል ሥራህን ፈጽም። በሁለት እንስሶች መካከል አየሁህ። በዓመታት መካከል አስታውቃት። በዓመት ጊዜ አስብሃለሁ። ነፍሴ በተጨነቀች ጊዜ በምሕረትህ አስባት። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ክቡር ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። በቆመም ጊዜ ምድርን አወካት፣ በተመለከተም ጊዜ አሕዛብን አናወጠ። የዘላለም ተራሮች ተንቀጠቀጡ፣ የዘላለም ኮረብቶች ቀለጡ። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አየሁ። ምድያም አገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? በፈረሶችህና በማዳንህ ሰረገሎች ላይ ተቀምጧልና። ቁጣህ በወንዞች ላይ መዓትህም በባሕር ላይ ነውን? በቃልህ እንደማልህ መቅሰፍትህን አወጣህ፣ ቀስትህንም አነጣጠርህ። ምድርን ሰንጥቀህ ፈሳሾችን አወጣህ። ተራሮች አንተን አይተው ተጨነቁ። የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል። ፍላጾችህ ከወጡበት ብርሃን የተነሣ ከሚንቦገቦገውም ከጦርህ ጸዳል የተነሣ ፀሐይና ጨረቃ በመኖሪያቸው ቆሙ። በምድር ላይ በመዓት ተራመድህ፣ አሕዛብን በቁጣ ሄድሃቸው። ሕዝብህን ለመታደግ መሲሕንም ለማዳን ወጣህ። የኀጢአተኛውን ቤት ራስ ቀጥቅጠህ መሠረቱን እስከ አንገቱ ድረስ ገለጥህ። የአለቆችህን ራስ በገዛ በትራቸው ወጋህ።
እኔን ይበትኑ ዘንድ እንዳውሎ ነፋስ መጡ። ችግረኛውን በስውር ለመዋጥ ደስታቸው ነው። ፈረሶችህ በባሕር በብዙ ውኆችም ረግረግ ላይ አስረገጥህ። እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሣ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥሁ። በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥር ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴትን አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋልያ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። በበገና ለመዘመር ለመዘምራን አለቃ ተሰጥቷል። የነቢዩ የኢሳይያስ ጸሎት። አቤቱ አምላኬ፣ ነፍሴ በሌሊት ወደ አንተ ትገሰግሳለች። ሕግህ በምድር ላይ ብርሃን ነውና። በዚህ ዓለም የምትኖሩ ሰዎች በጎ ሥራን ተማሩ። በምድር ላይ በጎ ሥራን የማይማር ኀጢአተኛ ጠፍቶአልና። ኀጥእ ሰው የእግዚአብሔርን ምስጋና እንዳያይ ያርቁታል። አቤቱ እጅህ ከፍ ከፍ ማለቷን አላወቁም። ካላወቁስ ይፍሩ። ሰነፎች ወገኖችን ቅንዓት ያዛቸው። አሁንም ጠላቶችን እሳት ትበላቸዋለች። አቤቱ ሰላምን ስጠን፣ ሁሉን ሰጥተኸናልና። አቤቱ አምላካችን ሆይ ገንዘብ አድርገን፣ ካንተ በቀር ሌላ አምላክ አናውቅምና። ስምህንም እንጠራለን። የሞቱት ሰዎች ግን ሕይወትን አያዋትም፣ አስማተኞችም ሙት አያስነሱም። ስለዚህ አምጥተህ አጠፋሃቸው፣ ትዕቢታቸውንም ሁሉ አራክ። አቤቱ በመከራ ላይ መከራን ጨመርክባቸው፣ በዚህ ዓለም በከበሩ ሰዎች ላይ መከራን አመጣባቸው። አቤቱ በመከራዬ ጊዜ አሰብሁህ፣ በጥቂት መከራም ገሰስቀኝ። ለመውለድ የደረሰች በምጥ ውስጥ ያለች ሴት በምጧም ጊዜ እንድትጮህ አቤቱ በፊትህ እንደዚያ ይሆናል። አቤቱ በስምህ ሰላምን ጸንሰናል። ምጥ ይዞናል፣ ነፋስንም እንደምንወልድ ሆነናል። ሙታን ይነሳሉ፣ በመቃብርም ያሉ ይድናሉ። በምድር ያሉትም ደስ ይላቸዋል። ካንተ የተገኘ ጠል ሕይወታቸው ነውና፣ የኀጣንን እግር ግን ታጠፋለህ። ሕዝቤ ሆይ ወደህ ወደ ቤትህ ግባ፣ ደጅህንም በኋላህ ዘግተህ ጥቂት ጊዜ ተሸሸግ፣ የእግዚአብሔር ቁጣ እስኪያልፍ ድረስ። የእመቤታችን የማርያም ጸሎት። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ደስ ይላታል፣ የባሪያይቱን መዋረድ አይቶአልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። ብርቱ የሆነ እርሱ ታላቅ ሥራን ለእኔ አድርጓልና። ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ ትዕቢተኞችን በልባቸው ሐሳብ በታተናቸው። ገዢዎችን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረ። የካህኑ የዘካርያስ ጸሎት። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶአልና። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን፣ በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኀጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ።
ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናል። የነቢዩ የስምዖን ጸሎት። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዐይኖቹ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። የጠቢቡ የሰለሞን ጸሎት። ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና። ዘይትህ መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱህ። ሳበኝ፣ ካንተም በኋላ እንሮጣለን። ንጉሡ ወደ ቤቱ አገባኝ፣ ባንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነት ይወዱሃል። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ። እንደ ቄዳር ድንኳኖች እንደ ሰለሞንም መጋረጃዎች። ፀሐይ መልኬን አክስሎታልና ጥቁር ስለ ሆንሁ አትዩኝ። የእናቴ ልጆች ተጣሉኝ፣ የወይን ቦታዎችንም ጠባቂ አደረጉኝ። ነገር ግን የኔን ወይን ቦታ አልጠበቅኩም። ነፍሴ የወደደችህ አንተ ንገረኝ፣ ወዴት ታሰማራለህ? በቀትርስ ጊዜ ወዴት ትመስጋለህ? ስለ ምንስ ከባልንጀሮቼ መንጎች በኋላ እቅበዘበዛለሁ? አንቺ በሴቶች ዘንድ የተዋብሽ ሆይ፣ ያላወቅሽ እንደሆነ የመንጎችን ፍለጋ ተከትለሽ ውጪ። የፍየል ግልገሎችሽንም በረኞች ድንኳኖች አጠገብ አሰማሪ። ወዳጄ ሆይ፣ በፈርዖን ሰረገሎች እንዳለ ፈረስ መሰልሁሽ። የጉንጭሽ ውበት በከበረ ሉል፣ አንገትሽም በዕንቁ ድሪ ያማረ ነው። ባለ ብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን። ንጉሡ በማዕዱ ሳለ የኔ ናርዶስ መዓዛውን ሰጠ። ውዴ ለእኔ በጡቶችሽ መካከል እንደሚያርፍ እንደ ተቋጠረ ከርቤ ነው። ውዴ ለእኔ በዐይን ጋንዲ ወይን ቦታ እንዳለ እንደ አበባ እቅፍ ነው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዐይኖችሽም እንደ ርግቦች ናቸው። ውዴ ሆይ እነሆ አንተ ውብ ነህ፣ መልከ መልካምም ነህ። አልጋችንም ለምለም ነው፣ የቤታችን ሰረገላ የዝግባ ዛፍ ነው፣ የጣሪያችንም ማዋቀሪያ የጥድ ዛፍ ነው። ምዕራፍ 2 እኔ የሳሮን ጽጌረዳ የቈላም አበባ ነኝ። በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት። በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥሁ፣ ፍሬውም በጉሮሬ ጣፋጭ ነው። ወደ ወይን ጠጅም ቤት አገባኝ፣ በእኔ ላይ ያለው ዓላማውም ፍቅር ነው። በዘቢብ አጽናኑኝ፣ በእንኮይ አበረታቱኝ። በፍቅሩ ተነድፌ ታምሜያለሁና፣ ግራው ከራሴ በታች ናት፣ ቀኙም ታቅፈኛለች። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳም ዋላ አምላችኋለሁ። እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል። ውዴ ሚዳቋን ወይም የዋላን እምቦሳ ይመስላል። እነሆ በመስኮቶች ሲጎበኝ በዐይነ ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል። ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የቆሬውም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ያለሽ እርግብ ሆይ ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳየኝ፣ ድምፅሽንም አሰሚኝ። ወይናችን አብቧልና የወይናችንን ቦታ የሚያጠፉት ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን። ውዴ እኔ ነው፣ እኔም የእርሱ ነኝ። በሱፍ አበባዎች መካከልም መንጋውን ያሰማራል። ውዴ ሆይ ቀኑ እስኪነፍስ
ጥላውም እስኪሸሽ ድረስ ተመለስ። በቅመም ተራራ ላይ ሚዳቋውን ወይንም የዋላውን እምቦሳ ምሰል። ምዕራፍ 3 ሌሊት በምንጣፌ ላይ ነፍሴ የወደደችውን ፈለግኩት፣ አላገኘሁትም። እነሳለሁ፣ በከተማይቱም እዞራለሁ። ነፍሴ የወደደችውን በጎዳናና በአደባባይ ፈለግኩት፣ አላገኘሁትም። ከተማይቱን የሚዞሩት ጠባቂዎች አገኙኝ። ነፍሴ የወደደችውን አያችሁትን አልኋቸውም። ከእነርሱም ጥቂት እልፍ ብዬ ነፍሴ የወደደችውን አገኘሁት፣ ያዝሁትም። ወደ እናቴም ቤት ወደ ወላጅ እናቴም እልፍኝ እስካገባው ድረስ አልተውሁትም። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳዋ ዋላ አምላችኋለሁ። መዓዛም እንደ ከርቤና እንደ ዕጣን የሆነችው ከልዩ ከነጋዴ ቅመም ሁሉ የሆነችው ይህች ከምድረ በዳ እንደ ጢስ ምሰሶ የወጣችው ማን ናት? እነሆ የሰለሞን አልጋ ናት። ከእስራኤል ኃያላን 60 ኃያላን በዙሪያቸው ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሣ ሰው ሁሉ ሰይፉ በወገቡ አለ። ንጉሡ ሰለሞን መሸከሚያን ከሊባኖስ እንጨት ለራሱ አሠራ። ምሰሶቹን የብር መደገፊያውንም የወርቅ መቀመጫውንም ሐምራዊ ግምጃ አደረገ። ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው። እናንተ የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰለሞንን እዩ። ምዕራፍ 4 ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግቦች ናቸው። ጠጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደተሸለቱ ሁሉም መንታ እንደወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደተሠራው እንደ ዳዊት ግንብ ነው። ሺህ ጋሻ የኃያላንም መሣሪያ ሁሉ ተንጠልጥሎበታል። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቋ ግልገሎች ናቸው። ቀኑ እስኪነፍስ ጥላውም እስኪያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ፣ ከሊባኖስ ከኔ ጋር ነይ። ከአማና ራስ ከሳኔርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከች። እህቴ ሙሽራዬ ሆይ ልቤም በደስታ አሳበድሽው። አንድ ጊዜ በዓይኖችሽ ከአንገትሽ ድሪ በአንዱ ልቤን በደስታ አሳበድሽው። እህቴ ሙሽራ ሆይ ፍቅርሽ እንዴት መልካም ነው! ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል! የዘይትሽም መዓዛ ከሽቱ ሁሉ። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባል፣ ከምላስሽ በታች ማርና ወተት አለ። የልብስሽም መዓዛ እንደ ሊባኖስ ሽታ ነው። እህቴ ሙሽራ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። ቡቃያሽ ሮማንና የተመረጠ ፍሬ ቆ ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋር፣ የሽቶ ሳርና ቀረፋ ከልዩ ልዩ ዕጣን ጋር፣ ከርቤና እሬት ከክቡር ሽቱ ሁሉ ጋር። አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስም የሚፈስ ወንዝ ነሽ። የሰሜን ነፋስ ሆይ ተነስ፣ የደቡብ ነፋስ ና፣ በገነቴ ላይ ንፈስ፣ ሽቶውም ይፍሰስ። ውዴ ወደ ገነቱ ይግባ፣ መልካሙንም ፍሬ ይብላ። ምዕራፍ 5 እህቴ ሙሽራዬ ሆይ ወደ ገነቴ ገባሁ። ከርቤን ከሽቶዬ ጋር ለቀምሁ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጄን ከወተቴ ጋር ጠጣሁ። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቁንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ቀሚሴን አወለቅሁ፣ እንዴት እለብሰዋለሁ? እግሬን ታጠብሁ፣ እንዴት አሳድፈዋለሁ?
ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት፣ አላገኘሁትም። ጠራሁት፣ አልመለስልኝም። ከተማይቱን የሚዞሩት ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት። አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው? ይሄን የሚያህል አምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው? ውዴ ነጭና ቀይ ነው፣ ከእልፍ የተመረጠ ነው። ራሱ ምዝምዝ ወርቅ ነው፣ ቁንዳላው የተዝረፈረፈ ነው። እንደ ቁራ ጥቁረትም ጥቁር ነው። ዓይኖቹ በሙሉ ፈሳሽ አጠገብ እንዳሉ በወተት እንደታጠቡ በፈሳሽ ውሃ አጠገብ እንደተቀመጡ እንደ ርግቦች ናቸው። ጉንጩና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ አትክልት ናቸው። ከንፈሮቹ እንደ አበቦች ናቸው፣ የሚፈስ ከርቤንም ያንጠበጥባሉ። እጆቹ የብርሌ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ ብልሃተኛ እንደሠራው በሰንፔር እንዳጌጠ እንደ ዝሆን ጥርስ ነው። እግሮቹ በምዝምዝ ወርቅ እንደተመሠረቱ እንደ እብነ በረድ ምሰሶች ናቸው። መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም ይህ ነው። ምዕራፍ 6 አንቺ በሴቶች ዘንድ የተዋብሽ ሆይ ከአንቺ ጋር እንፈልገው ዘንድ ውድሽ ወዴት ሄደ? ውድሽስ ወዴት ፈቀቅ አለ? ውዴ በገነቱ መንጋውን ያሰማራ ዘንድ አበባውንም ይሰበስብ ዘንድ ወደ ሽቱ መደብ ወደ ገነቱ ወረደ። እኔ የውዴ ነኝ፣ ውዴም የእኔ ነው። በሱፉ አበባ መካከል መንጋውንም ያሰማራል። ወዳጄ ሆይ እንደ ቴርሳ ውብ ነሽ፣ እንደ ኢየሩሳሌምም ያማርሽ ነሽ። ዓላማ ይዞ እንደ ተሰለፈ ሰራዊት ታስፈሪያለሽ። አውከውኛልና ዓይኖችሽን ከፊቴ መልሽ። ጠጉርሽ ከገለዓድ እንደወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደወጡ ሁሉ መንታ እንደወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው። 60 ነገሥታት 80 ቁባቶች ቁጥር የሌላቸውም ቆነጃጅቶች አሉ። እርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው አሞገሷት፣ ነገሥታትና ቁባቶችም አመሰገኗት። ይህቺ እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማን ናት? የወንዙን ዳር ልምላሜ አይ ዘንድ ወይኑ አብቦ ሮማኑም አፍርቶ እንደሆነ መለከት ዘንድ ወደ ገውዝ ገነት ወረድሁ። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ። ምዕራፍ 7 አንቺ ሱላማጢስ ሆይ ተመለሽ፣ ተመለሽ፣ እናይሽ ዘንድ ተመለሽ፣ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ እንደ መሃናይም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽስ በአንጥረኛ እጅ እንደተሠሩ እንደ ዕንቁዎች ይመስላሉ። እምብርትሽ ወይን ጠጅ እንደማይጎልበት እንደ ተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባም እንደ ታጠረ ነው። ሁለቱ ጡቶችሽ እንደ ሁለቱ መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦን ውስጥ በባትሪቤ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀረሜሎስ ተራራ በላይሽ ነው። የራስሽም ጠጉር እንደ ሐምራዊ ሐር ነው። ንጉሡ በሹሩባው ታስሯል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ይህ ቁመትሽ የዘንባባ ዛፍ ይመስላል፣ ጡቶችሽም የወይን ዘለላ ይመስላሉ። ወደ ዘንባባው ዛፍ እወጣለሁ፣ ጫፎቿንም እይዛለሁ አልሁ።
ጡቶችሽ እንደ ወይን ዘለላ፣ የአፍንጫሽም ሽቱ እንደ እንኮይ ናቸው። ጉሮሮሽ ለወዳጄ እየጣፈጠ እንደሚገባ የተኙትን ከንፈሮች ይናገሩ ዘንድ እንደሚያደርግ እንደ ማለፊያ የወይን ጠጅ ነው። እኔ የውዴ ነኝ፣ የእርሱም ምኞት ወደ እኔ ነው። ውዴ ሆይ ና፣ ወደ መስክ እንውጣ፣ በመንደሮችም እንደር። ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውም ፍሬ አንዠርጎ ሮማኑም አፍርቶ እንደሆነ እኔ በዚያ ውዴን እሰጥሃለሁ። ትርንጎች መዓዛን ሰጡ፣ መልካሞች ፍሬዎች ሁሉ አሮጌው ከአዲሱ ጋር በደጃችን አሉ። ውዴ ሆይ ሁሉን ላንተ ጠበቅኩልህ። ምዕራፍ 8 አንተ የእናቴን ጡት እንደ ጠባ እንደ ወንድሜ ምነው በሆንህ። በሜዳ ባገኘሁህ ጊዜ በሳምሁህ፣ ማንም ባልናቀብኝ ነበር። መርቼ ወደ እናቴ ቤት ባገባሁህ፣ በዚያም አንተ ባስተማርከኝ፣ እኔም ከመልካሙ ወይን ጠጅ ከሮማኔም ውሃ ባጠጣሁህ ነበር። ግራው ከራሴ በታች በሆነች ቀኙም ባቀፈችኝ ነበር። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱት እንዳታነሳሱትም አምላችኋለሁ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህች ማናት? ከእንኮይ በታች አስነሳውህ። በዚያ እናትህ ወለደችህ፣ በዚያም ወላጅ እናትህ አማጠችህ። እንደ ማኅተም በልብህ እንደ ማኅተም በክንድህ አኑረኝ። ፍቅር እንደ ሞት የበረታች ናትና፣ ቅንዓትም እንደ ሲኦል የጨከነች ናትና። ፍንጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል። እኛ ጡት የሌላት ታናሽ እህት አለችን። ስለ እርሷ በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላይዋ እንሠራለን፣ ደጅም ብትሆን በዝግባ ሳንቃ እንከባታለን። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዚያን ጊዜ በፊቱ ሰላምን እንደምታገኝ ሆንሁ። ለሰለሞን በብኤላሞን የወይን ቦታ ነበረው። የወይኑን ቦታ ለጠባቂዎች አከራየው። ሰው ሁሉ ለፍሬው 1000 ብር ያመጣለት ነበር። ለእኔ ያለኝ የወይን ቦታ በፊቴ ነው። ሰለሞን ሆይ 1000 ላንተ፣ 200ም ፍሬውን ለሚጠብቁ ይሆናል። በገነቱ የምትቀመጭ ሆይ ባልንጀሮች ያንቺን ቃል ያደምጣሉ። ቃልሽን አስሚኝ። ውዴ ሆይ ፍጠን፣ በቅመም ተራራ ላይ ሚዳቋን ወይም የዋላን እምቦሳ ምሰል።